زبم يجيرنو سلام ميجينو أتقول سكولا شيب كبير ترونو لمار قن أونا تانيا سلام ما جينوني إخزرام لكن ده سماي ما أقول أجر سير قنارني الزيم يالله شو مونت شال الله شو نانت قن راسه شو يساله شو بتمان قنو هجرنم راسه شو متفهم يالله زي زيو هجروس يالله مجمع راسك قد مثلا بس يتم مار زي يالله شو هجروس مار ينسحبات مياز زي يالله ماسك قدس زي يالله مزقو زي يالله نسح مقبا هنا مارج هنا نرو زيو يالله منور الله زاميرو يفترق زايرنو وش أجرم بأوروبا بأمريكان تو يفترق زاير إنك دمو هتقومجو ما قومجت بكرسنا كل كل هاتي عتم هتقومجو هو نكر بلك سيونوت يوم نمو تتنو لما نيرو على تيجوا أشوا يالو تن أنا قرأ أشوستي إن ديت نورو أشوا نورو أشوستي من دينو دستال ونت من ناقنيو في السال ونت أرفتال يا ويبزو تشاشن مرة يتوقع هون قال لي شو يا قرأ أشوا وقتها يقول ديت أنا سسلون يتوقع نا نسنا بمنة نبرتا كفل في تاجن دمو أبيس أومال يعني أبيس أوم دمو بنسها بفك بتتنا يشعل بمسك الدس وچ اگر الله چو آنلاین بیاد به مسمات کداسیون کالخزایرم به مسمات به مس به من مارم چون کالخزایر به من مار به مسرانات یکزایرم کال به مسمات لنسوی کال هیسومی فکر سومنو کرسوس بگردم کرسوس سومن سومنو سوس تو نهات ات راسوچ سستند بیتن نه گنزم مودادن درین سبب سستند به مستات تبیتن بتتن نه فکر آنواي بس علی آنواي گنزم مودادن گنز به متلات یاسایی بتلک سوم سلوانه ولله چون ترکسان کل پرند نسو این کت سومن یکلیو تاچن بالات دار کالا چون اون تدارا چون لجوج چون یه هگارا چنین چگه یه گلی اوتا چنین بیتا چنین بیشکونو دیت بکه ابلاگ برای کنان دادوت و دستی ماریم نه دایت میدگم سو بکه کیو توی تک آمد یه تاوایی که من برانسل کسلی از اچوای دلم یه نسون سکت کاتا سلی سام اچوای دلم تاگ وارای کرستن نی نورا چوک یه سیون خیر ولک و دیو تا چون بیتا چنیگ خیر و چرنا تو نین دنارا گولا چنی میفک ادلم به مرا تو بیت بکه ناو چاچن زانو بکه ولی لیل باچو لیو چن بکه بیت خشان سو مونو کوچنی لزانو بکه دزی گزی یه تک ما سوش تنه سو میلنه کو کوچ علاس و بدک قبل مالت قادر فك أبدأ حس سوا تشلي لا بوتانو تملسو ككداس يقارنو نا practical كرستن أسفل لقي نا هي تيك توك من ميكابا وريد كان دندك أربنجي تيفوزون دنهون على كلاك إن دنهون يهونو سوتش دقافي يهونا تمر تكاتاي هي وتقني ليل لمون يلب يسمى التمار وتأخش دمو لكن دنيا الله شو دبو برتاش تنكراشو إكبات من تلاي جن هي ستارجو بتجوا يميسو يميسالي داكون هونو يميكدس جن إكبات أيضا ميسال نزلت كريستن الزمزي من ما ترمس بعند يميس أنا سو كداسي معلفو سألوت معلفو بوداسي ما رام يوتو بدايت يوتو يتمنى بن الصحي يوتو يتمنى الصحبات يالو أكاب أمنة يسفلك أبولوجيتكس مالك تكلم يهين ديزي كوتش ولا منامن قسترا منامن منامن جيت ستو ينامن يالك لايك منام فولور يار نو سوال بك አንደኛ እውነት ይዞ ሁለተኛ በሰከነ መንፈስ የሚያዋያቸው ሌሎች ቤተመነቶች ጭምር እንዲመለሱ በሚያደርግ ፍቅር ከልብ የመነጨ ማስመሰል አይደለም ከልብ የመነጨ ፍቅር በመስጠት መስራት ከሰንበት ተማሪ ከበረታ የተሐድሶ መናፍቃን ማንበርከክ ይችላል የተሐድሶ መናፍቃን አሁን ለጥያቄ ከሰንበት ተማሪዎች የሚያልፋለ በጣም ሲሊ ነው ጥያቄያቸው የበረታ ግን ጎበዝ የሰንበት ተማሪ በደንባቱ ያነበበ በዚህም ቢጠይቅ መልሳለሁ በዚህም ቢጠይቅ መልሳለሁ የበሰለ ማህበረሰብ የበሰለ ትውልድ ማለት እና እቅባተውን ሲሰራ ማለት ከህይወቱ ጭምር ይኖር ህይወት የለውን ያረጋል ወሬ ብቻም ይጠቅመና ወጡ የሰበከ ሁሉ ተንጎራጎሮ ገነት አይገባ ትክክለኛ ክርስቲያን ያ የማያውቀውን አላውቅም አባቶችን ጠይቆ መጻፍትን አገለብጦ የሚመልስ ትሁት የሆነ በጥቂት ነገር የማይታበይ ራሱን ለማስተዋወቅ ስራ ጊዜ የማይፈጅ ተግባሩ ክርስትናና ክርስትና የወንድሞቹ መጥፋት የወንድሞቹ የእህቶቹ መጥፋት የሚያስጨንቀው ዘረኛ ያልሆነ የደቡብንም ህዝብ የምስራቁንም የምዕራቡንም የሰሜኑን ሁሉ ወንድሜ የሚል ሲቆላተፍ አይቶ ሰው ማሸማቀቅ የዘረኝነት ጓዙን እዛ ጋር ዘርግፎ መጥቶ በክርስትናው ቆመ እሱን አቃቢ እምነት ያ እሱ ትክክለኛ ክርስቲያን ኦርቶዶክስ ማለት እሱ የዘረኝነት ቅርሻቱ መጀመሪያ መጥፋት አለበት ሰዎችን ሁሉ በኩል አይን የሚያይ ሰው ለሰዎች በፍቅር የሚታይ ሰዎችን ሁሉ በኩል አይን የሚያይ ትሁት ስብዕና ያለው ከጠላቻ ይራቅ የማይጠላም የማያስጠላም ያ ነው ያ ቅርሻታችን ምድር ቲክቶክ ላይ እንተፈዋለን ከዛ ደግሞ አንገታችን ደግሞ ክራሳና እንችላለን እኮ ዘማርያም እኮ የሁሉም እኮ ወንድሞች ናት ነው እኮ ይችላል የሆነ ቃል ለምን ይሆናል ለሁላችን እኮ ወንድም እኮ በቂ ነኝ እህቶች እኮ ለሁላችን እህቶች ነው ትችላላችሁ የትም ሀገር ተወለጂ ምንም ቋንቋ ተናገሪ ምንም እኮ ችግር የለውም ቤተ እግዚአብሔር ቤት አይደለ ክርስቶስ ሲሞት ለዓለም እንኳን ለኢትዮጵያ ለዓለም ሁሉ ዘው አይደለ እኛ እኮ ኢትዮጵያ ነን ለዓለም ሁሉ ዘው አለ ክርስቶስ ሲሞት ምን አስጨነቀኝ ስለዚህ ለዘረኝነታችን ራሱ ንስሐ ያስፈልጋል እውነት ለገባንበት የዘረኝነት አረንቋ ንስሐ ያስፈልጋል በምሕረቱ እንዲመለከት አጠገብ ያለውን ወንድም እየጠላ እግዚአብሔር ሆይ ነይ ነይ ማርያም እንዴት ነው ስላቅ አይደል እንዴ ስላቅ እኮ በዘረኝነት እየጠላ ለምን መጣያልክ ይሄን ቋንቋ ተናገር ይያልክ እየገፋው እዚህ ጋር መጣህ ተክላይ ማኑት አባቴ ምን ድረስ እንሱይ ስለዚህ ተግባራው የሆነ ክርስትና ሲኖራን ወደ ወይንም ቀይረዋል ጥያቄዎችን ይቀበላሉ አሁን ጥያቄዎችን ስንቀበል ያው እንደተለመደው መጻፍ መጣቆም ነው መልስ መልስ ቢባል ነገር በቋሚነት የለም የንስሐባት የሚመልሰው ወደ ንስሐባት መጻፍ መጣቆም ያስፈልገው መጻፍ እየጠቆምን እንሄዳለን በዛ መንገር እንሄዳለን እንድታነቡ ስለሚፈልግ እግዚአብሔር በቸርነቱ ሁላችን የሚርዳ እግዚአብሔር አክብርልን እሺ መጠየቅ የምትችሉ ሰዎች መጠየቅ ትችላላችሁ እሺ ገስ ላይ ያላችሁ ሰዎች ካላችሁ
በመጀመሪያ ቃለ ሕይወት ያሰማልን ዳጎን ቃለ ሕይወት ያሰማልን በእድሜ መጸጋ ይጠብቅልን። እኔ ልጠይቅ የፈለኩት መጽሐፍ እንድጠቁመኝ ነው። ዘፍጥረት ምዕራፍ 18 ባቲ መጽሐፍ ነው። አይ ስላጣሁት ነው እኔ ፈልጌ ለዛ ነው። ዘፍጥረት ምዕራፍ 18 እና 19 የዳቆን አበጋያ ያረጋል አበጋዝ አንደምታ ተርጓሚ ምዕራፍ አንዱ ብቻ ነው እና የተተረጎመው ሌላው ያለበትን በትነግረይ ብዬ ነው። አልወጣም ያኛው መጽሐፍ ሁለተኛው መጽሐፍ እንኳን አልወጣም። አልወጣም እሺ የት ቦታ ማግኘት ይችላለሁ? አንደምታው ግን አለ። አይ አንደምታው አለ የኦዲሲ ላይብረሪ ላይ ኦሪት ዘፍጥረት አንደምታው አለ እሱ ላይ። የኢትዮጵያ ኦርቶዶክስ ቤተክርስቲያን የተረጎመችው ነው ወይስ እሱ? የኢትዮጵያ ኦርቶዶክስ ቤተክርስቲያን የተረጎመ እሱ የለም፣ የእሱ ገና አልወጣም። እሺ አመሰግናለሁ። ግን እዛ ላይ ያለውን እንዴት ታየዋለህ? ማለት ትንሽ ምን የሚለው ዘፍጥረት ምዕራፍ 18 እና 19 ያለው ሌሎቹ መንፈስ ቅዱስና ወልድ ናቸው ይላሉ፣ እኔ ደግሞ መላእክት ናቸው እላለሁኝና የሚሉትም አባቱ ሲያስተምሩ መላእክት ናቸው እያሉ ነው። እና ወልድና መንፈስ ቅዱስ በብሉይ ኪዳን ነበር ወይ ወልድ ነበር ወይ በብሉይ ኪዳን የሚል ጥያቄ ተነስቶብኝ ነው። ይህንን ባለፈው ጊዜ እኔ ራሴ መልሼዋለሁ። ገብተሽ ቪዲዮውን ተመልከች። የምንቀበለው እኛ ሶስቱንም ነው። እዚህ ጋር መጠንቀቅ አለባችሁ። ሚዩት አድርጊው። ቀይ ሲመለስ ብዙ ጊዜ በጣም ጥንቃቄ ማድረግ ያለባችሁ የኢትዮጵያ ኦርቶዶክስ ተዋሕዶ የምታስተምረው ትምህርት ትርጓሜ ላይ የተሰጠችውን ትምህርት ስትቀበሉ እኔ የምቀበለው እኔ ማልቀበለው የሚባል ክልክል ነው። በነገራችን ላይ ክልክል ነው፣ አይፈቀድም። ይሄ ነው ትልቁ አሁን ትርጓሜ ላይ ምንፍቅና ሰውን እየከተ ያለው። የምትቀበሉት እንዳለ ነው። ሁለቱ መላእክት ናቸው፣ አንዱ እግዚአብሔር ወልድ ነው ያሉ ሊቃውንት አሉ። እነ ኤፍሬም ሶርያዊ አዎ ልክ ነው፣ ዮሐንስ አፈወርቅም ትክክል፣ ሶስቱም የተባሉት ሰዎች በስላሴ አዎ ትክክል፣ መንፈስ ቅዱስ አንዱ ትክክል። እኛ የምንቀበለው የሊቃውንቱን እንዳለ ነው የምንቀበለው። ይህንን ፓርት እቀበላለሁ፣ ይህን ፓርት አልቀበል። ከሶስቱ በአንዱ የሰበከውን እንቀበለዋለን። ከትርጓሜ አልወጣማ። ከሶስቱ ከተነገረው አስተምሮ ውጭ ሲወጣ ግን እንቃወማለን። ከአቦ ትምህርት ውጭ ነው። ብሪቲ ማይንድ በጣም ጥንቃቄ አድርጉ። ከፍሎ ማመን ከፍሎ አልቃል አይቻልም። ትርጓሜ አንድምታ እንትን ጌሴ አይደለም። እንደዛ መስሏችሁ ከሆነ ትክክል አይደለም። ጌሴ እኮ አይደለም፣ ይመስለኛል ምናምን እኮ አይደለም። አንድ ኦብጀክት አለ። ሉክ ለምሳሌ ይሄ የጸሎት መጽሐፍ ነው አይደለ? የጸሎት መጽሐፍ አንዱ ሊቅ እችን ፓርቲ ያያታል። መጽሐፍ ነው የራሱ። አንድ ሊቅ ደግሞ እንደዚህ አይዋል፣ አንዱ ሊቅ ደግሞ እንደዚህ አይዋል። ትክክል ነው። እንደዚህ ነው ካለንም ትክክል ነው። አረ በዚህ በኩል እንደዚህ ቀይ ነው፣ ትክክል ነው። አረ በዚህ በኩል እንደዚህ ነው፣ ትክክል ነው። አንዱ መጽሐፍ ነው፣ ቪው ነው። ረሱ መንፈስ ቅዱስ የገለጠላቸው። ለምሳሌ ሰብአ ሰገል ወደ ክርስቶስ ሲገቡ ለሁላችሁ መልስ ነው። ህፃኑን ሊሰግዱለት እጣን፣ ወርቅ፣ ከርቤ ሲያመጡለት ግማሾቹ ሲገቡ እንደ ህፃን ታያቸው። እኩል ገብተው እኮ ነው። በበረት የተኛው ህፃኑ ታያቸው። ለሚሶቹ ደግሞ አረጋ የሚሰው ታያቸው። ያረጀ አረጋዊ ሽማግሌ ገሚሶ ደግሞ ወሬዛ ወጣት ነው ታያቸው። ሲወጡ እኔ ያየሁት እኮ ህፃን ነው አለ። አረ እኔ ያየሁት አረጋዊ ነው። እንሰ አረ እኔ ያየሁት ወጣት ነው አለ። እንዴ እርግጠኛ ነህ? እኔ አረጋዊ ነው ያየሁት። አረ እኔ ህፃን ነው ያየሁት። አረ ወጣት ነው ያየሁት። ተከራከሩ። ከዛ ተመልሰው ገቡ። አይ ቼክ እናድርገዋል ይህ ነገር ከተጣለን እንግባሉ። ተመልሶ ሰብአ ሰገል ገቡ። አሁን በብረት ሲያዩት ህፃኑ ለታየው ወጣት ሆኖ ታየው፣ ወጣት ሆኖ ለታየው አረጋዊ መስሎ ታየው፣ አረጋዊ መስሎ ለታየው ህፃኑ መስሎ ታየው። እጹብ ድንቅ ነው እያሉ ተመለሱ። አንድምታው ተመልከቱት። እንደዛ ነው የሚናገረው። እግዚአብሔር ይገልጻል ራሱ። ህፃን ነው አዎ፣ ከድንግል ማርያም የተወለደ ወጣት ነው አዎ፣ የይሁዳ አንበሳ ነው ክርስቶስ። አረጋዊ ነው፣ በዘመነ ተሸመገለ ነው፣ ትላንትና መጣ የማይባል ነው፣ አለማትን የሚያስረጅ ነው። አያታችሁ ሚስጥሩ በሶስቱ መስጊዳ እና በቤተክርስቲያን በትርጓሜ የተሰጠውን አበው ያስቀምጡን ክፍል ላይ ስንቀበል ሙሉ ሙሉ ዋጥ አድርገን የምንቀበል ዋጥ አድርገን እንጂ ይህን እቀበላለሁ እኔም ወደው እንደዚህ ነው እኔ የምቀበሎችን ነው የሚባል ነገር አይፈጽም። ክልክል ነው። ወደፊቱ እንድታስተካክሉ ሌሎቻችሁን ትምህርት እንዲሆን የምነግራችሁ እንጂ በቤተክርስቲያን ትርጓሜ ትምህርት ላይ ይህን እቀበላለሁ ይህን ፓርት እቀበል እየተታረቁ እንዳለን የምንቀበል ከተሰወረብን መጸለይ ሱባኤ መግባት እሱ ይገልጻል። ስፔኩሌሽን ማለት ይሄ የግላቸው እይታ ብቻ አይደለማ፣ ያልተገለጸላቸውን አያወሩ እና የአበው ትርጓሜ ስንቀበል አንድም የተባለ ሲተረጉም እንዳለ መቀበል እናቴ በዛ መንገድ ነው የምንረዳው። ስለዚህ ሶስቱንም ያስተማሩን ከትርጓሜ እስካልወጣ ድረስ ከአንድምታው እስካልወጣ ድረስ ትክክለኛ እይታ ልክ ቴክኒካል ድሮይንግ ስንማራ ሶስተኛ ክፍል እንዴት ነበር? ቶፕ ቪው ከላይ ሲታይ አይደለም፣ ከዛም ራይት ቪው ሌፍት ቪው ከስር ሲታይ ተምረን የለ። ግን አንዱ ኦብጀክት ነው፣ አንዱ መጽሐፍ ቅዱስም ለአንዱ ጊዜ አምላክ በዚህ በኩል ይገልጽለታል፣ አንዱ በዚህ በኩል ይገለጽለታል፣ አንዱ በዚህ በኩል ይገለጽለታል እራሱ እና ሚስጥር ነው ረቂቅ መሆኑ ለማሳየት እንጂ የሚጋጨውም አይደለም። እና ከፍሎ መቀበል ከፍሎ መተው ይሄ ተውት። ኦርቶዶክስ አይነት አይደለም ሲጀመር
ኦርቶዶክሳዊነት እንዳለ መቀበል ነው፣ ሙሉ በሙሉ መቀበል። ሌላ ጥያቄ ያለው ሰው ካለ ምንም ችግር የለም። እህታችን ለይቅርታው ሳይሆን ያነሳሁት እኔ ብዙ ሰዎች እንደዚህ አይነት አሳሰብ ስላላቸው ኦርቶዶክሳዊ እንዳይመስለን፣ ይሄ እይታችን ኦርቶዶክሳዊ መስሎ እንዳይታየን ብዬ ነው። በጣም አይ በጣም ትክክል እንደሆነ አድርጎ እንዳናስበው ስህተት መሆኑ እንድንረዳ ነው። የቤተ ክርስቲያኒቷ ትርጓሜ እስካሁን ድረስ አምና እኔ የማምንበት ነው እስካለች ድረስ ያንን ነው የምንቀበለው ለማለት ነው። እሺ ስለዚህ ሁሉም ቦታ ላይ ያለው መላእክትም ቢሆኑ ትክክል ነው። አብ ወልድ መንፈስ ቅዱስም ወልድ መንፈስ ቅዱስም ቢሆኑ ትክክል ነው። ወልድም ቢሆን ትክክል ነው ማለት ነው። እዛ እንደምታ ላይ ያለ ትክክል ነው። ለስላሴ ተረጎመ ይተረጎማል፣ ለመላእክት ይነገራል፣ ሁሉም ይነገራል። ምንም ጥርሰት የለም። እሺ ቃሌት ያሰማል። ወት አለ ግን ጥያቄዎች እሺ፣ ሌላ ጥያቄ አለ? አንቶኒ እንኳን ደህና መጣ። ሰላም ሊቀዳቀም እንኳን ጾምእንኳን አብሮ አደረሰን። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። አለሁ በቸርነቱ ደህና ኖት? አለሁ ጥያቄ ሀሳብ ይሰጡናል። ምንም የለኝም። አይ ቲንክ ሶ ሀሳብ ይሰጡ። አይ ምንም የለኝም፣ ሰላም ለማለት ነው። እሺ እሺ፣ እግዚአብሔር አክብርልን አንቶኒ። እሺ አላችሁ? ከላይ ነጽዮ ምናምን አለ ዮና። አሜን አሜን አሜን። መመራችን ቃልዎት ያሰማልን፣ መንግስተ ሰማያትን ያወርስልን፣ የአገልግሎት ዘመንን መድኃኒዓለም ይባርክላችሁ፣ እግዚአብሔር ይጠብቃችሁ። ትንሽ ስላመመኝ ነው ድምጼ እና እንኳን አደረሳችሁ ሁላችሁም። እና የሆነች ጥያቄ አለኝ። ማለት እኔ በፊት ማለት እኔ አረብ ሀገር ነው ያለሁትኝ እና በፊት ጾም በላ ነበረ እና አሁን ላይ ግን አልተረጨውም ምናምን እና መብላት መጾም እችላለሁ። አሁን ፋሲካ መጾም እችላለሁ። እሺ አዎ፣ መጾም አለብሽ። ምንም ጥያቄ የለውም፣ መጾም አለብሽ። ያው ግን የንስሐ አባትን አማክሪ። ያላችሁበት ውጭ ሀገር ከሌለ ካህን ከሌለ አሉ፣ እነ ቀሲስ ቴድሮስ፣ እነ ቀሲስ ኪሮስ ኢትዮጵያ ውስጥ አሉ። በስልክ ማማክር ትችላላችሁ። እዚህ ጾም አሁን የንስሐ አባት መጠየቅ ነበረብሽ። አሉ እኮ እዛ አረብ ሀገር እነ ካሴ ምናምን አሉ አይደል? እነሱ የምታናግራቸው ይነግሩሻል። እሺ አዲስ። እሺ ዮና፣ የለም ይበቃናል። አመሰግናለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። አሜን። እሺ ዮና፣ ያለኝ ተሰማል። እንዲያቋም እሺ፣ አዲስ ነው ጥያቄ ያለኝ። ጤና ይስጥልኝ። እግዚአብሔር ይመስገን። እንዴት ነሽ እህታችን? ቃልን ተሰማልን። አሜን። አብሮ ያሰማል። መዝሙረ ዳዊት 109 ላይ ሁሌም ግራ የሚገባኝ ጌታዬን ጠላቶች ለእግር በኦሮምኛ ስታዊ ነበራ እንደነበረቤት ኤየን ጆለጅ ኤየን ጆልን ኦኬ አከም ጅርቶ በደውንኬ ነጋ ኬሰኒ ነጋ ጅርቶ። እሺ አሁን ጠይቂ በአማርኛሽ። በገነጋ ነው ኤደን። እሺ አመሰግናለሁ። መዝሙረ ዳዊት 109 ላይ እንዲህ ይላል፣ ጌታ ጌታዬን ጠላቶች ለእግርህ መረገጫ እስካደርግልህ ድረስ በቀኝ ተቀመጣለሁ። እግዚአብሔርም የእግዚአብሔር ኃይል በትር ከጽዮን የእግዚአብሔርን በትር ከጽዮን ይልክልሃል፣ በጠላቶች መካከል ትገዛለህ። የዳዊት ቀዳማዊ ኃይል ቀን በቅዱሳን ብርሃን አንተ ጋር በጣም እየፈራው ነው። ስማ ችግር የለም። ሀሳቡ ምንድን ነው ንገረኝ። ሀሳቡ ችግር የለም። ጌታ ጌታዬን ጠላቶችን ለእግር መረገጫ እስካደርስክልህ ድረስ በቀኝ ተቀመጣለሁ። እግዚአብሔር ኃይል በትር በጽዮን ይልክልሃል፣ ጠላቶችን መካከል ትገዛለህ ይላል እና እኔ ግራ የሚገባኝ ጌታ ጌታዬን በጠላቶች እስከ ከእግር መረገጫ እስካደርግ ድረስ በቀኝ ተቀመጣለሁ። ሁሌም ግራ ይገበኛል። ማለት ወልድን ነው ክርስቶስን ያለው ብለና እሱን ብታብራራልኝ ደስ ይለኛል። ሁሌም ሳነበው ስለምወዛገብ ነው መዝሙር ዳዊት በምጸልይ ሰዓት አንተ ሙሉን አንብበህ ብታስረዳኝ ብታብራራልኝ ብዬ ነው። ምናልባት እንደኔ ግራ የሚገባቸው ሰዎች ሊኖሩ ይችላሉ። መዝሙር ዳዊት ሲጸልዩ የለኝም። እኔ መጽሐፍ ቅዱስ ላይ ነው የምጸልየው። ለዛ ነው እሺ። አንድምታ ፒዲኤፉን የለኝም። እኔ ያለሁት ዱባይ ነው እና ለዛ ነው እሺ። ልክልሻለሁ። አዘማርያም ብለሽ በቴሌግራም ላይ በይና ጻፊና ከዛ አንድምታውን ታየዋለች። በጣም ነው ያብራራው። እንደውም አይሁዳውያን አይ ግን አንተ ትንሽ ብታብራራልኝ ምን ስል ጭልስሽ እኮ ለምሳሌ አይሁዳውያን ክርስቶስን ብሎ ጠይቋቸው ነበር። እናንተ ሰኔ ምን ትላላችሁ ብሎ ጠየቃቸው።
አንተ የዳዊት ልጅ ነህ አንተ የዳዊት ልጅ ነህ ማለታችሁ ብቻውን በቂ አይደለም። ክርስቶስ የዳዊት ልጅ ሳይሆን የእግዚአብሔርም ልጅ ነው። ስለዚህ ይሄን እንዲታወቅ ምን አለ? ስለምን ታዲያ ዳዊት ጌታ ጌታዬን ይላል? ምን ማለት ነው? ጌታ ጌታዬን የሚለው ዳዊት እግዚአብሔር ወልድ ምክንያቱም ከዳዊት ዘር ነው የተገኘው አይደለም ክርስቶስ። ግን የዳዊት ምኑ ነው? ጌታ የዳዊት ጌታ ጌታው አምላኩም ነው። ስለዚህ ጌታ ጌታዬን ያለው ለዛ ነው። ምን ለማለት ተፈልጎ ነው? ዳዊት ክርስቶስን ጌታውን አምላኩን ፈጣሪውን። ግን የወለደው ማን ነው? የተወለደው ከማዘር ነው? ከክርስቶስ ዘር ነው የተወለደው? ከዳዊት ዘር ነው የተወለደው? ክርስቶስ ከክርስቶስ አዎ፣ ክርስቶስ ደግሞ ከዳዊት ዘር ነው። አይሁንም ብሎ መልሶ ነበር የዳዊት ልጅ ብላ ብቻ መለሱ። የዳዊት ልጅ ብቻ ብሎ መለስ በቂ አይደለም። ምን ያስፈልገዋል? የእግዚአብሔር ልጅ ያችን ፍሬዝ እንዲያስገቡ ጌታን ብሎ ጠየቃቸው። ታዲያ ለምንድን ነው ዳዊት ጌታ ጌታዬን ያለው? ምን በል ዳዊት ብሎ ለመነ ጌታ ጌታዬ፣ ጠላቶችን የእግር ስር እስከማድረግ በቀኝ ተቀመጥ ያለው ደግሞ ማን ነው? አብ። አብ ምን ብሎ አብ ጌታ ነው አይደለ? የማን ጌታ ነው ግን? የሰው ልጅ የወልድ አይደለም፣ የሰው የዳዊት ጌታ የዳዊት ጌታ። ስለዚህ ምን ማለት ነው? ጌታዬ ብሎ የተናገረው ለዛ ነው። እና ጠላቶችን በእግር እስካስቀመጥ ማለት በዳዊት ዘር የተወለደው ማለት ነው ክርስቶስን ማለት ነው። በቀኝ የተቀመጥ ያለው ለዛ ነው። እና መቀመጥ እስከማስገዛለት ታዲያ አብ ነው ለወልድ የሚያስገዛለት አይደለም ግን ክርስቶስ ሰይጣን ድል የነሳበት ያቺ ስልጣን አብም ያለው ስልጣን። ለምሳሌ መጽሐፍ ቅዱስ ላይ አብ አስነሳው ሲል ስናይ አብ አስነሶት አይደለም፣ ግን ክርስቶስ ሞት እንዳደርጎ የተነሳበት ያቺ ስልጣን የእግዚአብሔርነቱ ስልጣን አብ ያለው ነው፣ ወልድ ያለው ነው፣ መንፈስ ቅዱስ ያለው ነው። ስለዚህ ክርስቶስ ሞት እንዳደርጎ ያደረገባት ያቺ ስልጣን የአብም ናት፣ የመንፈስ ቅዱስም ናት፣ የወልድ ብቻ አይደለች። ስለዚህ በቀኝ የተቀመጠ ያለው ማለት አብ ነው ማለት። ስለዚህ ግን እዛ ጋር ጌታዬ ብሎ ሲናገር ዳዊት ማነው ጌታ ያለው? ወልድን። ጌታዬ ብሎ ወልድን ተናገረ። ስለዚህ ከእሱ ቢወለድም ግን ጌታው መሆኑን አልረሳም። አይሁድ መቀበል ያለው ድግነት ይችል ነው። ለምን ታዲያ ዳዊት ጌታዬ ጌታዬ ያለው ብሎ ሲናገር በጣም ደነገጡ። ምክንያቱም አምላኩ መሆኑን ሊያምኑ አልፈለጉማ። ክርስቶስ አምላክ የሚለው መቀበል አልፈለጉ። ለዛ ማለት ነው ብዙ ታምራት ሰርቲፋይ እንዲያደርግላቸው እና አምላክነቱ አልፈለጉም። ክርስቶስ ግን ምን አላቸው? ስለ እኔ እናንተ የምታላችሁ ሲላቸው የዳዊት ልጅ እንደሆንክ የዳዊት ልጅ ማለት ብቻ በቂ አይደለም። ክርስቶስ ፍጹም ሰው የሆነ ምንድን ነው? ፍጹም አምላክ የሆነ ምንድን ነው? ፍጹም ሰው ነው። ፉል ዩማኒቲ ፉል ዲቪኒቲ ነው ያለው። ይህን ፍጹም አምላክነቱን እንዲያምኑ ስላልፈለጉ ምን ብሎ ነገራቸው? ጌታ ጌታዬ ብሎ ነገራቸው። ለምን ታዲያ ዳዊት ክርስቶስን እኔም ጌታ ያለኝ ነው? አምላክ ባልሆን ኖሮ ለማለት ፈልጎ ነው። አምላኩ ባልሆን ኖሮ፣ ፈጣሪ ባልሆን ኖሮ እንዴት ዳዊት እናንተ የዳዊት ዘር ነው ብላችሁ እያመናችሁ እንዴት ታዲያ ዳዊት ከራሱ ዘር የተወለደው እንዴት ጌታ ብሎ ይጠራዋል? ጌታው በሆን አይደለም ወይ? ፈጣሪ በሆን አይደለም ወይ? አምላኩ በሆን አይደለም ወይ ብሎ ለመግለጽ ነው። ኤኒሃው አንድምታው ላይ አለ። ኤኦቲሲ ላይብረሪ የምትከተይ ከሆነ እንትን ለነገሩ ሰርች ካርዱን ታገኘዋለሽ። አይኔ ብዙ ጊዜ ስለማልኖር ግ ባለችኝ ሰዓት ተሻምቼ ነው ማነብሩ ማጸመጸዴውና ለዛ ነው ብዙ ፋይሎችን የመገልበጥ እንትን የለም። ግን በስራ ሰዓት ስብከቶች ስለማዳመጥ ግማሹ ጥያቄዎቼ ከመምህራን ስብከት ይመለስልኛል። ያልገባኝን ደግሞ መጽሐፍ ቅዱስ አንብቤ የሆነ አጋጣሚ አስተመምህራን ሲያስተምሩ ይብራራልኛል። አሁን ሁሌም ደግሞ አንድ ግራ የሚገባኝ አባታችን ሎጥን አባታችን ነው መጽሐፍ ቅዱስ ላይ አንብቤ ያለው ግን ሁሌም ይምታታብኛል የሆነ የሚያስተሳ ስራቸው ነገርና የማይለያቸው ነገር ብታስረዳኝ። በዚህ መሀል አባታችን ነው አባታችን ኖህ እና ማን ነበር አብርሃም ነው ከአባታችን ከአብርሃም ጋር ሎጥ ልጆቹ የአብርሃም የኖህ ልጆች ሆኑ የሎጥ ልጆች ከአባታቸው ጋር ተገናኝተው ልጅ ወልደዋል አይደል? የሎጥ ልጆች እሺ፣ ሁለቱም በነፍር ውሃ ጠፍተዋል። የትኛው እኔ መጽሐፍ ብብ ያሉ መጽሐፍ ቅዱስ ረጅም ሰዓት ስለሆነ ነው እና ልዩነታቸውና ብታብራራኝ ትንሽ ስለነሱ ለሁለቱ አባቶቻችን ብታስተምር። አንብቤ ማ ግልጽ እኮ ደግም ያንቧለሁ። በቃ እሺ፣ ዓለም በንፍሮ አይጠፋው መቼ ነው? ሎጥና ልጆቹ ከተራራ ወደ ተራራ ወጥተዋል። አባታቸውን አስክረው ከእሱ ጋር ልጅ ወልደዋል። ይህን ታሪክ አንብቤ ይህም አይነገር እኮ መጽሐፍ ቅዱስ ስታነብ ይምታል። እውነት ነው። ስለሚምታታብኝ ነው ብዙ ጊዜ ለዛ ደግም ያንቧለሁ። አመሰግናለሁ። ቃሎት ያሰማልን እግዚአብሔር ጸጋውን ያብዛልህ። ጊዜ ሲኖረን ደግሞ እንማማራለን። የሁላችን መጨረሻ እግዚአብሔር አምላክ ያሳምርልን። ወስብሐት ለእግዚአብሔር።